ይህ የወሰን የማንነት ጥያቄን በሚመለከት በአገው ተነስቷል፣ በወደኔ ተነስቷል፣ በትግራይ ተነስቷል፣ በጉራጌ ተነስቷል። ይህን ነገር የኢትዮጵያ ፓርቲዎች በደንብ ታስቡበት። በሆነ አጋጣሚ ክልል የሚል ስያሜ ያገኙ ብሔሮች ሀገር ካልሆን ይላሉ። አሁን ኦሮሚያ ክልል የሚባል ካለ፣ ትግራይ ክልል የሚባል ካለ፣ አማራ ክልል የሚባል ካለ እነዚህ ሀገር መሆን ይመኛሉ። ሀገር መሆን ልማት አይደለም እኮ። ሀገር መሆን የሚያመጣው ነገር ካለ ነው ጥሩ የሚሆነው። ሀገር ሆኜ ይሄን አደርጋለሁ የሚል ነገር ሳይኖር እንደው ሀገር ልሁን ይላሉ። ቢኮዝ የክልል ጥያቄ ተመልሷል፣ ምን ዋጋ አለው? በልዩ ዞን ራስ የሚያስተዳድሩ አካባቢዎች፣ ለምሳሌ አገው 100% ራሱን ያስተዳድራል። ራሱን በራሱ የሚያስተዳድር ህዝብ ነው። ልዩ ዞን ነው፣ ምክር ቤት አለው፣ በልጆቹ ይተዳደራል። ጥያቄው በአማራ ክልል ከመሆን በፌዴራል መንግስት ብሆን አይነት ጥያቄ ነው የሚሆነው። እንደተባለው ታሪክ አለው፣ እንደተባለው ትልቅ ህዝብ ነው፣ ጥያቄ የለም እሱ ላይ። እንዳልኩትም ደግሞ ግሉ ነው፣ ምንም ጥያቄ የለውም። ኦሮሞን፣ አማራን፣ ትግራይን ብዙ የሚያስተሳስር ነው። አፋር የሚያስተሳስር ህዝብ ነው። ሁሉም ሰው የሚፈልገው በጣም ድርብ የሆነ ታሪክ ያለው በኢትዮጵያ ፖለቲካ ውስጥም ሲግኒፊካንት ሮል የተጫወተ ኃይል ነው። ግን ጥያቄውን ተመልከቱ። አገው ራሱን በራሱ ነው የሚያስተዳድረው። ራሱን በራሱ ሲያስተዳድር ከህገ መንግስት አንጻር የጎደሉ ጉዳዮች ካሉ መጠየቅ መብቱ ነው። ግን አገው ከሲዳማ ከትግራይ የሚለየው ነገር ክልል አለመባሉ ነው እንጂ ምክር ቤት አለው፣ በራሱ ቋንቋ ይሰራል፣ በራሱ ቋንቋ ይማራል። ወደ እኔ ጋር ደግሞ ስትመጡ ገና እንደ አገው ብሔር አልተባለም፣ ልዩ ወረዳ የለውም። ጥያቄው ደግሞ አሁን ልዩ ወረዳ ይምጣ ነው። ከልዩ ወረዳ በኋላ ይቆማሉ ወይ እናያለን። ልዩ ዞን፣ ልዩ ክልል እያለ ይቀጥላል ነገሩ። ኤግዛምፕል ነው ማነሳው። ይሄን ነገር ብታዩት ጥሩ ነው። እኛ ለመመለስ ሙከራ አድርገናል። በዚህ አንታማም፣ እንደ ኢህአደግ አልዘጋ ነው። የህዝቦች ጥያቄ ለማስተናገድ ሙከራ አድርገናል። ክልሎች ጂኦግራፊካሊም በጣም ተራርቀው ታጭቀዋል ብለን ሞክረናል። እውነት ለመናገር ግን ምን አመጣ ያላችሁ እንደሆነ የደሞዝ ጥያቄ አመጣ። ክልል ክልል ክልል፣ ከዛ ዞን ዞን ዞን፣ ከዛ ኮብራ ኮብራ፣ ከዛ ደሞዝ የለም። ፓርላማ ላይ ደሞዝ መክፈል የማይችሉ ክልሎች አሉ የሚል ጥያቄ ተነሳ። ይሄ እኔ ስራ አይደለም። አንድ ክልል የራሱን ገቢ አሻሽሎ በህገ መንግስቱ መሰረት በፌዴሬሽን ቀመር የሚያገኘውን ሀብት ወስዶ ልማት ማምጣት የእሱ ስራ ነው። ግን አሁን ወረዳ እንሁን ዞን እንሁን ካልን በኋላ ለሆኑ ሰዎች ስራ ምንፈጥር ከሆነ ችግር አለበት። ለምሳሌ ወንድም ያነሳው የጉራጌ ያው እንደምትገምተው እዚህም እዚያም በርካታ ውይይት አካሂጃለሁ ከጉራጌ ማህበረሰብ ጋር። በአንተ ደረጃ ባይሆንም ከአንተ ትንሽ አነስ ያለ ግንዛቤ እኔም አለኝ ስለ ጉራጌ። አወያይተን የሰራ ነው። ክልል ከሆነ በኋላም ሄጃለሁ። እንደምታውቁት ህዝቡ እስካሁን እንዲጠብቃል ያልከው ነገር ብትፈትሽ ጥሩ ነው አይመስለኝም። ጉራጌ ልቡ ትልቅ ነው። ጉራጌ ልቡ በጣም የተዘረጋ ነው። እንደዚህ በሰፋ የታጠረ አይደለም። የሞክሩ አሉ ፖለቲከኞች፣ አንተ ክልል ክልል ያሉት ግን የት ነው ክልል የሚሆነው? ኦሮሚያ ነው ክልል የሚሆነው? አማራ ነው ክልል የሚሆነው? አዲስ አበባ ነው? ጉራጌ ሁሉ ቦታ ልክ እንደ አገው ግሉ ነው። በሄደበት ስራን ቅድሚያ ሰጥቶ የሚሰራ ህዝብ ነው። እና ይሄ ጉዳይ የእርሶና የእርሶ ፓርቲ ጉዳይ ወይም ጥቂት ሰዎች ጉዳይ ነው ወይስ የመላው ጉራጌ የሚለው መፈተሽ ይጠይቃል። ምክንያቱም ሄጃለሁ። ክልል ከሆነ በኋላ ምን ሄጄ የህዝቡን ስሜት አይቼዋለሁ፣ አወያይቻለሁ፣ እዚህም እዛም አወያይቻለሁ። ህዝቡ መለወጥ ይፈልጋል፣ እድገት ይፈልጋል፣ ጥያቄ የለውም። አዲስ አበባ ላይ መብቱ እንዲከበር ይፈልጋል፣ ኦሮሚያ ላይ መብቱ እንዲከበር ይፈልጋል፣ ኢትዮጵያ ውስጥ እንደ ዜጋ መንቀሳቀስ ይፈልጋል፣ ጥያቄ የለውም። የሞከርን ግን ይመስለኛል፣ በአዲስ አበባም በኦሮሚያም የሞከርን ይመስለኛል። እና የጎደለ ካለ እንፈትሻለን። እና ትንሽ ቆም ብለን ብናስብ ጥሩ ነው። ለጉራጌ የሚያስፈልገው መልካም የስራ አውድ፣ መልካም ፖሊሲዎች፣ እንደ ዜጋ መንቀሳቀስ፣ ሰርቶ ሲያተርፍ በህግ አግባብ ከመንግስት ጋር መነጋገር፣ ልጆቹና ራሱን ማበልጸግ ነው። እሱ ላይ ፎከስ ብናደርግ ጠቃሚ ይመስለኛል። በግሌ ጥያቄው ይሙት ማለት አይደለም። ካለ በደንብ እያሸን እየተወያየንበት እንሂድ። ባለፈው ግን በደንብ ተወያይተን
ሀብታማ ወያይተን ሙራ ወያይተን ህዝባ ወያይተን ነህንበት ዝም ብለን በቸኮላይ ተከሄደ ጉዳይ አልነበረም። የደንጋም እንደዚሁ ከምባታ እና ጠምባሮ ጋር ያለው ወንድማማችነት ይጣናከር የሚጎል ነገር ካለ ግን ይታይ እንዳቅጣጫ ጥሩ የሚሆነው ምንድነው? ለምሳሌ ያገውን አቶ አደን አሉ ከኛ የብልጽግና ምክትል ፕሬዝዳንት፣ አቶ ተመስገን አሉ ምክትል ጠቅላይ ሚኒስትር፣ አቶ አገኙ አሉ የፌዴሬሽን ምክር ቤት አፈ ጉባኤ፣ አቶ አረጋ አሉ የክልሉ ፕሬዝዳንት። ካጎ ፓርቲዎችም ተጨምሮ ሰው እዛው አገው ህዝቡን እናወያይና የህዝቡን ስሜት እናድምጥ። አንድ ሞቱ ተደፈሩ ለሚባሉ ሰዎች ደግሞ ሰብአዊ መብት በራሱ መንገድ ያጥና። እኛም እንደ መንግስት አሁን ኮሚቴ አዋቅረን እናጠናለን። የሚታረም ጉዳይ ካለ እናስተካክላለን። በህግ መጠየቅ ያለበት ካለ እንጠይቃለን። ለአገው ሞት በፍጹም አንፈልግም። እኛ መሻቱ እሱ አይደለም። ማን ገደለ እንዴት ገደለ የሚለውን አጥንተን ማስተካከያ እናድርግ። ህዝቡን ግን በጋራ እናወያይ። ከእኛ ፓርቲም ከእናንተ ፓርቲም ከፌዴራል መንግስትም ከክልል መንግስትም በጋራ እናወያይና የህዝቡ እውነተኛ ስሜት አውቀን አብረን ብንሰራበት የሚሻል ይመስለኛል። አሁን ባለው ሁኔታ ግን ወለኔም ይሁን ማንም ሰው ጥያቄውን በተለመደው የህግ ስርዓት መንገድ ብቻ አይፈጽመው እንጂ የእርሱ እንደሚያቁት በደብዳቤ እኔ ከዛሬ ጀምሮ ወለኔ እንደዚህ የምወስነው ጉዳይ አይደለም። የእርሱም እዚህ ቢመጣ አይወስኑም። ባይዘው የእርሱ ራሱ ጠቅላይ ሚኒስትር ቢሆኑ አይችሉም። ስርዓት አለው በክልል በፌዴሬሽን ምናምን። እርሱ ያን ነገር ማገዝ ነው የሚችሉትና እንደው ነገሩን ዝም ብላችሁ እኔ ላይ ባትጥሉት ጥሩ ነው። ከአቅሜ በላይ በሆኑ ጉዳዮች ከኔ መጠበቅ ትክክል አለም። የእርሱም የአባቴ የሚያነሱት ጉዳይ የኔ አቅም ውስን ነው። እኔ የፌዴሬሽን ምክር ቤት አባል አይደለሁም። ይህን ጉዳይ ተመካከሩበት ልል እችላለሁ። ከዛ አልፌ መወሰን ድምፅ መስጠት ግን አልችልም። ይሄ ጉዳይ በፓርላማ አይታይም። ያው እንደምታውቁት ህግ ጥሰን ደግሞ ካደረግነው ያው ተመልሶ ይበላሻል። በህግ አግባብ እንዲሄድ ማድረግ ያስፈልጋል። መስተካከል ያለበት ጉዳይ ግን በርሶና ባጎ ወንድሜ መታረም ያለበት ነገር እንጮሃለን መፍትሄ አላገኘም የሚለው ትክክል አይደለም። መጮህ በራሱ ለመጮህ እድል ማግኘት በራሱ የፖለቲካ ትልቁ እርምጃ ነው። እርሱ እዚህ ቤት ውስጥ ከጠቅላይ ሚኒስትር ጋር ወለኔ ማለት የሚያስችል እድል እኮ አልነበሩትም። ከዚህ ቀደም ፓርላማ ላይ እኮ አልነበራችሁም እድል። አሁን ወለኔ ብለው ይሄ ሁሉ ሰው የእርስዎን ኬዝ እንዲሰማ ማድረግ፣ ኢትዮጵያ እንዲሰማ ማድረግ አንድ የፖለቲካል ትግል ውጤት ተደርጎ መታየት አለበት እንጂ ውጤት ማለት በቃ እንደ የጸደቀ ክልልና ዞን ብቻ አይደለም። ያገውም እንደዚሁ። ያገውን ታሪክ ለማወቅ፣ ያገውን ቦታ ለማወቅ፣ ያገውን የከበረ ማንነት ለማወቅ የእርሶ ጥረት ቀላል ነገር አይደለም። አራክሶ ማየት የለበትም። እርሶ መታገል ከጀመሩ በኋላ ብዙ ነገር እኔም ሌሎችም ማወቅ እንዲችሉ ሆኗል። ክልሉም ኮንሽስ እንዲሆን ሆኗል። ብዙ እመርታ አለ ብዬ አስባለሁ። የቀረ ይኖራል እና የእርሶ ልፋት ምንም ፍሬ እንዳላፈራ ማሰብ የለበትም። ፖለቲካ ማለት ሀሳቡን ኦርጋናይዝ በሆነ መንገድ መደመጥ ባለበት ቦታ ማስደመጥ ማለት ነው። ለምሳሌ እሳቸው ወንድሜ ከቤኒሻንጉል ያሸነፉት ፓርላማ ላይ አንድም አዋጅ ማቆም አይችሉም፣ አንድም ፖሊሲ ማቆም አይችሉም። አንድ ድምፅ ነቻ የፈለግነው መወሰን እንችላለን። የእሳቸው ሚና ምንድን ነው? በህግ አግባብ ያን ህዝብ እንዲሰማ አድርጎ መግለጥ ነው፣ ማስተማር ነው፣ ማሳየት ነው። ያ በራሱ የዲሞክራሲና የፖለቲካ ትግል አካል ተደርጎ ይወሰዳል። ይህን ነገር ማመን አለብን ፖለቲከኛ ስንሆን። ይሄ መድረክ በራሱ ሀሳቦቻችሁ መናገራችሁ በራሱ ትልቅ ድል ተደርጎ ሊወሰድ ይገባዋል። እርስዎ ከታገሉ የወልኔ ህዝብ ካመነበት ትክክለኛ ጥያቄ ከሆነ ይመኑኝ፣ ልጆቹ ይፈጽሙታል። እርሶ ካልተናገሩ ግን ይሄ የእርሶ ንግግር ልጆቹ ይናገራሉ፣ የሚፈጸመው በልጆቹ ይሆናል ማለት ነው። እና መናገሩን ቀለል አድርጎ ማየት ትክክል አለም፣ ትልቅ ነገር ነው። ሰው እንዲገነዘብ እያደረጋችሁ ነው፣ እያስተማራችሁ ነው። ይሄ በሂደት ደግሞ ውጤት እንደሚያመጣ ማመን አለባችሁ። በእኔ ሂሳብ እያመጣ ነው። አሁን እሳቸው ስለ አገው ካነሱ በኋላ እኔ ሄጄ ነበር ህዝቡን ለማነጋገር። የእርሶ ሚና ቀላል አድርገው አይውሰዱት። የእርሶ ትግል ውጤት ነው ይሄ። ፓርላማ አልገቡም፣ አገውን አላስተዳደሩም፣ አማራ ክልል አላስተዳደሩ ይሆናል እንጂ በእርሶ ትግል ምክንያት መንግስት አቴንሽን ሰጥቶ ከህዝቡ ጋር እንዲወያይ የአካባቢውን ችግር እንዲፈታ ልማት እንዲያመጣ ትልቅ ተጽዕኖ ፈጥረዋል። እርሶ ከሰሩ በኋላ አልሰራውም ብሎ እርሶ ካበላሹት ግን ማን ነገ ለምርጫም እንዳያስቸግሮ ፈርቼ ነው። ሰርተዋል። በዛ መንፈስ ቢታይ ይሻላል።
ኢኮኖሚ በሚመለከት በቅርቡ ፓርላማ ላይ በስፋት ገልጫለሁ። በውስን ነካነካ ነው ማደርገው። በመጀመሪያ እናንተ በትገነዘቡት ጥሩ የሚሆነው ምን አይነት ኢኮኖሚ ነው እኛ የወረስነው? ይሄ አሁን ያለው መንግስት ምን አይነት ኢኮኖሚ ወረሰ? ከትናንትናው መንግስት ሚለውን በደንብ ማስተዋል ጥሩ ነው። እዳ 58-59% የኢትዮጵያ ጂዲፒ እዳ ነበረ። የወረስነው እሱ ነው። እዳ መክፈል አንችልም። ደሞዝ መክፈል አንችልም። ኢንፍሌሽን ተባለው ላለፉት 22 23 አመታት ሳይቋረጥ ኢትዮጵያ ውስጥ ኢንፍሌሽን እያደገ ነበር 20 ምናምን አመታት። በርግጥ እድገቱም የራሱ ጫና ስላለበት የተረከብነው ኢኮኖሚ በእዳ ጫና በኢንፍሌሽን እድገት ማነቆ የሆነበት በተደጋጋሚ አስቻለሁ። ቢሮ ገብቼ ወር ሳይሞላኝ ደሞዝ የለም የተባልኩት ከፍተኛ ችግር የነበረበት ነው። እርሻው ፕሮዳክቲቭ ያልሆነበት፣ ኢንዱስትሪው ውጤታማ በጣም በርካታ ኢንዱስትሪዎች የቆሙበት፣ ቱሪዝም የተዘነጋበት፣ ማይኒንግ የተረሳበት፣ ቴክኖሎጂ ቦታ አልነበረውም ኢትዮጵያ ኢኮኖሚ ውስጥ። የተረከብነው ይህንን ነው። አሁንስ ከዚህ ሁሉ ነፃ ወጣን? አልወጣንም። እዳ ግን ቢያንስ የውጭ እዳ 17% ከጂዲፒ አውርደነዋል። ቱ ቢ ኤግዛክት 17.5% እስካሁን ባለው ሁኔታ። በቅርቡ በወጣው ዳታ ሰምታችሁ ከሆነ በኢትዮጵያ አፍሪካ ውስጥ 10 ዋና ዋና እዳ ያለባቸው ሀገራት ሲባል ያው እንዳያችሁት ኢትዮጵያ እዛ ውስጥ የለችም። ትንሽ የውጤት አለች ማለት ነው። ግን የዳ ቀንበር አልተሰበረም። አሻሽለናል። ምንም እንዳትጠራጠሩ የኢትዮጵያን የዳ ቀንበር በከፍተኛ ደረጃ አሻሽለናል። ግን አልደረስንም እንፈልግበት ቦታ። ለሱ ሪፎርም ያስፈልገናል። ኢንፍሌሽን ላይ በጣም ሰፊ ስራ እየሰራ ነው። ምን ፈልገው ጋር ደረስን? አልደረስንም። ኢንፍሌሽን የዓለም ኢሹ ነው። ሁሉ ጋር ጣጣ አለ፣ እኛም ጋር አለ። የወሰድናቸው እርምጃዎች መጠነኛ ውጤት አመጣዋል፣ ግን ገና ነው። ይሄን ኢኮኖሚ መገንዘብ ጠቃሚ ይሆናል። ከምን ውስጥ እንደወጣን ምን እንደነበረ የተረከብነው ኢኮኖሚ። ለምሳሌ በቀላል ቋንቋ ለማውራት ባለፈውም ፓርላማ ብየዋለው፣ ለውጡ ሲመጣ 86 ቢሊዮን ዶላር ነበር የኢትዮጵያ ጂዲፒ። በእኔ ዳታ አይደለም፣ በአይኤምኤፍ ወርልድ ባንክ ዳታ። ባለፉት 5 አመታት ከደብል በላይ አድጎ 205 ቢሊዮን ዶላር ደርሷል። አሁን ግን በኢትዮጵያ ደህነት የምንድነው? ከዚህ በላይ ማረግ ስንችል ይሄን ቶን ዳውን ማረግ አለብን በሚል ነው በልኬታው የሚነገረው። በሴክተር እንመልከት። ሴክተር ግብርና ብንወስድ ቅድም አስጀላችኋለሁ፣ 14 ሚሊዮን ሄክታር ነበር የሚታረሰው ከለውጡ ማግስት በአመት። አሁን 25 እስከ 26 እንጠብቃለን በዚህ አመት። አስቡት፣ 10 ሚሊዮን ሄክታር በ5-6 አመት መጨመር ማለት መሬት መጨመር ማስፋት። ይህን እንደ ቀላል ድል አትዩት። ነገ ስትመጡ ይቸግራችኋል። ኖ ወይስ የምጣ ሀሳብ የላችሁም? ይቸግራል። ቀላል ነገር አይደለም ይሄ ነገር። ባለፈው አመት ያመረትነው የሰብል ምርት ከአምናው ብቻ በመቶ ሚሊዮን ኩንታል ይበልጣል። ለዚህ ነው ስንዴ እንግዲህ እስካሁን ኢምፖርት አቁመናል። አሁን እናንተም ካገዛችሁን የኛ ሐሳብ የስንዴ እርዳታ ይብቃን ነው። በቂ ስለምናመርት በፍሩት፣ በስንዴ፣ በሩዝ፣ በቡና፣ በሻይ በጣም በጣም አስደማሚ ነገሮች አሉ። አግዙን። ከዚያ በላይ ልንሰራ ግን እንችላለን። ፖቴንሻል ስላላት ኢትዮጵያ። ሁለተኛ ኢንዱስትሪ እንመልከት። ኢንዱስትሪ አጓ ታገደ ሲባል በቃ አለቀልን ያለ ሰው አለን ኢትዮጵያ ውስጥ? ኢንዱስትሪያችን ግን እንዴት እየሆነ እንደሆነ ልክ ትናንት ኮይደር እንዳያችሁት፣ እኔ እንደውም አድቫይዝ ማረጋችሁ ኢንዱስትሪ ብቻ ጎብኙ። ኢትዮጵያ ውስጥ ወይት ላላችሁ 6-8 የሚጠጉ የኤሌክትሪክ መኪና የሚያመርቱ ኢንዱስትሪ ኢትዮጵያ ውስጥ አለ። አይመስላችሁም እናንተ? የሚገርሙ ነገሮች አሉ ኢትዮጵያ ውስጥ። ሂዱና እዩ። ነገም ትመሩታላችሁ፣ ዛሬም ታግዛላችሁ። ጥሩ ነገር ስለሆነ ቱሪዝም ተመልከቱ። ዘንድሮ እኮ 38 ሚሊዮን ሰው ሎካል ቱሪስት ኢትዮጵያ ውስጥ ተመዝግቧል። ዘንድሮ ማታ ስጎበኙ አላያችሁም? እንደ አዲስ አበባ ውስጥ ያው እርሶም ማታ ማታ አየው እንዳሉት ማለት ነው። ስንት ሽማግሌዎች፣ ስንት ጡረተኛ ሰዎች
ታስረው ሶፋ ላይ ቲቪ የሚያዩ ሰዎች እግራቸውን ያፍታቱ እንዳሉ አስቡ። ዝም ብላችሁ በማማር ብቻ ትዩት። ሰው መሄጃ አልነበረው። ጭለማ ነው፣ ጉርጓድ ነው፣ ዘረፋ ነው፣ ካሜራ የለም። እንቅስቃሴ የሚባል ችግር ነው ለሁላችሁ ማለት ነው። አሁን ግን እንደው የሚያኩራራ ደረጃም ባይሆን ትንሽዬ ሙከራዎች ተደርገዋል። እናስፋው፣ ይሄን ነገር እናስፋው። እና ቱሪዝም ላይ በአዲስ አበባም በውጭም አሁን ጎርጎራ ላይ የተሰራው ነገር የት ታገኙታላችሁ? ጎንጪ እዚህ ቅርብ ነው፣ ተመልከቱ የተሰራውን ስራ። ይሄን ማስፋት አለብን። 20 40 50 100 አይበቃንም። ማራከስ ሳይሆን ማብዛት ነው ያለብን። እና ቱሪዝም ላይ ብዙ እንጠብቃለን። በሚቀጥለው ዓመት በጣም ከፍተኛ ቱሪስት ኢንፍሎ ይጠበቃል። ኢትዮጵያ ውስጥ ብዙ ኢንተርናሽናል ስብሰባዎችን ቡክ የተደረጉ ነው። ያው እናንተ ማግዙ ሰዎች እየመጡ እያገዙ ይለወጣል ብዬ አስባለሁ። በማይኒንግ ብዙ ዲቴል አልገባም፣ እንደተባለው በጣም ወሳኝ ነገር ነው። ጥንቃቄ ያስፈልገዋል። ቅድም ያልኳቸው በሌሎች ሀሳብ ለሌሎች የሚሰሩ ሰዎች እስካሉ ድረስ እንደ ማይኒንግ ያለ ሴክተር ሴንሲቲቭ ነው። አማርኛ የሚናገሩ ኦሮምኛ የሚናገሩ የሌላን ሀሳብ የሚያስፈጽሙ ሰዎች ባሉበት ሀገር ውስጥ እንደዚህ አይነት ሴንሲቲቭ ጉዳይ ማንሳት ከባድ ነው። ሴንሲቲቭ ነው። ካልተጋገዝን አይሆንም። ከተጋገዝን ተስፋ አለው በጣም። ካልተጋገዝን ግን አይሆንም። ስንቱን እንችለዋለን እኛ? ስንት በግራ በቀኝ ነው የሚመጣው። እና ሴንሲቲቭ ነው። ተስፋ ያለው ሀገር ነው። በጣም ብዙ ፖቴንሻል አለን። ከተባበርን አንዳንድ ክሪቲካል ኤሪያስ ለምሳሌ ፈርትላይዘር ላይ ብንጨክል ለውጥ ልናመጣ እንደምንችል ይጠበቃል። ፕሮጀክቶች፣ እኔ ህዳሴን ብታዩ ደስ ይለኛል። ከዚህ ቀደም የምታውቁ ሰዎች ህዳሴ በጣም አስደንጋጭ በሆነ መንገድ ነው ያለቀው። እያየ ነው። ልክ እንደ ህፃን ልጅ እያደገ ሲጎረምስ ድምፁም ጺሙም እንደሚቀየረው ነው ህዳሴ የሆነው። በጣም የሚያኮራ ስራ የተሰራው የሚያኮራ። ከፈለጋችሁ የአረብ ሚዲያዎች ስሙ እንዴት እንደሚጮው የግብጽ ሚዲያዎች። አልቋል። አሁን ድልድይ ይሰራ ነው። የመጨረሻው ድልድይ የለም ላይ የሚሰራው ድልድይ ነው ይሰራ ያለ ነው። ግድቡን ጨርሰናል። ተርባይን ከግማሽ በላይ በሚቀጥሉት ጥቂት ወራት እንጨርሳለን። ሌላውን ተርባይን መሰረታዊ ስራ ሰርተናል። ዋና ዋና ኮር ስራዎች። ይሄ ለእናንተም ለእኛም ለኢትዮጵያ ህዝብም ትልቅ ድል ነው። በአፍሪካም በጣም ትልቁ ድል ነው። ከሞተበት ነው የተነሳው ህዳሴ። ከፈለጋችሁ መርምሩ ምን እንደነበረ ምን እንደሆነ። 1 ሊትር ውሃ መያዝ የማይችል ግድብ ነው በቢሊየን ሜትር ኪዩብ ውሃ ሚይዝ እና ተርባይ የሚያንቀሳቀስ ግድብ የሆነው ባለፉት 5 ዓመታት ዊዝ ኦል ዲስ ፕሮብለም፣ ውጊያውም ጭቅጭቁም እያለ ማለት ነው። ኢኮኖሚውም በዛ መንገድ ማየት ጥሩ ነው። የአንዳንድ ህመም ባህሪያት በውጤታቸው ይለያሉ። አንዳንዱ ህመም የሚገል ህመም ነው። አንዳንዱ ህመም የሚያድን ህመም ነው። ለምሳሌ ሰው ሰርጀሪ ሲሰራ በውስጥ ያለው ደዌ ወጥቶ ሲሰፋለት ያማል እኮ፣ እየተሰፋ ያማል። ያ ህመም ግን ለመዳን ነው። ኢትዮጵያ ውስጥ ያለው የኢኮኖሚ ጉዞ ለመዳን ያለ ህመም እንደሆነ መገንዘብ ያስፈልጋል። ሙስና ተነስቷል፣ ፍትሐዊነት ተነስቷል፣ ሰርቪስ ተነስቷል። ሰርቪስ የብልጽግና ዋነኛው አጀንዳ ሆኖ በምክትል ፕሬዚዳንት የሚመራ ሪፎርም እየሰራን ያለ ነው። ፎር ሹር ለውጥ እናመጣለን ብዬ ተስፋ አደርጋለሁ። አውቶሜሽን፣ ሲቪል ሰርቫንት ሪፎርም ጀምረናል። ካገዛችሁን ለውጥ ይመጣል፣ ግን የእናንተ ድጋፍ ያስፈልጋል። ሙስናን በሚመለከት ብዙዎች በተለያየ መንገድ ያወራሉ፣ ግን እናንተ ባላንስድ በሆነ መንገድ ብታዩት እንደ መንግስት አንሰርቅም። ለዛ ነው የምንሰራው ኮሪደር ልማት። ከየት ይመጣል ታዲያ? ህዳሴ እየሰራ ኮሪደር መስራት ከየት ይመጣል? ቀላል ነገር እኮ አይደለም። እናንተ እንደምታስቡት ከእንትና መጥቶ አይደለም፣ ብሩ የኛ ነው። እንደ መንግስት ገንዘብ ስለማናሸሽ ነው ልማት የምንሰራው። ይሄ በደንብ ማስመር ያስፈልጋል። ይሄ እንደተጠበቀው ነው፣ ግን በውስጣችን ብዙ አጭበርባሪ ሌባ ደግሞ አለ። ራሱ ክብር የሌለው የሸቀለ የሚውለው ብዙ ሰው አለ። እሱን ለማጥራት ስራ እየሰራን ነው። በቅርቡም ውይይት እንደ ፓርቲ ነበረን። እንደ መንግስት ሌብነት ትተን ገንዘብ ማሸሽ መተዋችን ጥሩ ነገር ነው። በግለሰብ ደረጃ ያለው ካልጠፋም ግን ካንሰር ነው፣ አደገኛ ነገር ነው። ለእሱ እንሰራለን፣ እናንተ ማግዙ። ግን ወንድሜ እንዳነሳው እንደዛ አይምሰልህ። ከፈለግ ከአንተ ነጋዴም ስለሆንክ ብዙ ቤተሰቦች ስላሉ
ጠይቂድና እያንዳንዱ ወለኔ መርካቶ ያለው ነጋዴ ባለፉት 5 አመታት ካላጋነንኩ ሀብቱ ደብል ጨምሯል። ካላጋነንኩ ነው ማውራ ቼክ አርግ በራስ መንገድ አሉ ለውጦች አይምሰል እንደ መንግስት በተቧደነ መንገድ ብሩ ደዛ ብሩ ደዚ የሚባል ነገር የለም። ላታመን ትችላለ ባለፉት 6 አመታት ለአንድ ሰው 1 ዶላር አዝጃ አላቀም ነኝ ቼክ ናሽናል ባንክ ሄደ አይደረግም እንደሱ። ይሄ ማለት ግን ዘ ሆል ሲስተሙ ምንም ብር አይዘርፍ ማለት አይደለም። ግለሰቦች አሁንም ይጫወታሉ። እሱን ተባብረን ማጽዳት ያስፈልጋል። እዛው ጋር ተያይዞ ኢምፕሎይመንት አንስተዋል ወንድሜ። እሱም ባላንስ ይጠብቅ። ኢምፕሎይመንት በጣም በጣም ሲግኒፊካንት ለውጥ አመጣናልኛ። በጣም ሲግኒፊካንት። በዚህ ጉዳይማ ማመን አለባችሁ እንጂ ያያያችሁ መተኛት ያቃታችሁ 24 ሰዓት የሚሰራበት ኢትዮጵያ ፈጥረን በሶስት ሺፍት የሚሰራው ወጣት እየተፈጠረ እኮ ነው ያለው። ስራ እንደዛ አይደለም። ብዙ ለውጥ አለ፣ ግን ውዝፉ ብዙ ስለሆነ አሁንም ከፍተኛ ጥረት ያስፈልጋል። በሚዛን እናርገው። ስራ የሞላበት ሀገር ነው ኢትዮጵያ ብለን እንዳንኮራ ገና ስለሆነ። ስራም ይባል የለም ካል ህዳሴም ማንሰራው ኮይሻም ማንሰራው ጎርጎራም ማንሰራው ኮይደርም ማንሰራ እርሻ ማንቀየር ጥያቄ ይመጣል እኮ። ይሄ ሁሉ ስራና ጂዲፒ አደገ ይላል። ስራ የለም ካልንም ትክክል አይደለም። ስራ ሞልቷል ተተፈረፈ ካልንም ግነት ነው ትክክል አይደለም። በሚዛን በዳታ በእውቀት ቢሆን ይሻላል። ብዙ ልንሰራበት የሚገባ ሴክተር ነው አምናለሁ። ለዛ ነው ሚኒስትሪ ያልነው። ውጤቶች በጣም ጥሩ ናቸው። ዘንድሮ እኮ 3.8 ነው። 3.8 በጣም ትልቅ ፊገር ነው። በሚቀጥለው አመት ይጨምራል ብዬ አስባለሁ። ከኢኮኖሚ ሪፎርም ጋር ተያይዞ በጣም ብዙ ስራዎች ይፈጠራሉ የሚል ተስፋ አለ። እንተጋገዝ፣ እናሻሽለዋለን። ስደት እንዲቀንስ ሰዎች ሰርተው ህይወታቸው እንዲሻሻል በጋራ መጣር ይኖርብናል። ዲፕሎማሲ በሚመለከት ብዙ አላወራም፣ ግን ኢትዮጵያ በዘመኗ ከፍተኛ ዲፕሎማቲክ ድል እያመጣች ካሉበት ጥቂት የሚቆጠሩ ዘመናት ውስጥ አንዱ ነው። ለምሳሌ ብሪክስ የገባ ነው እንደው እንደዚህ እንደሚታሰበው እንደቀላል ጉዳይ ሳይሆን በከፍተኛ የዲፕሎማሲ ጥረት፣ ትጋት፣ ልፋት፣ ጩኸት ነው። ምን አስገኘልን? ብዙ ነገር። ከማንም ሀገር ጋር የኢትዮጵያን ናሽናል ኢንትረስት እስካከበረ፣ በኢትዮጵያ ጉዳይ ጣልቃ እስካልገባ ድረስ ማንም ሀገር መግባት መረበሽ አንፈልግም። ብዙዎቹ ግን ያላቸው ሐሳብ ይሄ የጋራቸው ይመስላቸውና ያኛው የግላቸው ይመስላቸዋል። እሱ ጥሩ አይደለም። ይሄም ባለቤት አለው። እነሱም ሀገር አላቸው። ተከባብረን ተስማምተን አብረን መኖር ችግር የለውም። እዚህ እንደፈለጉ ያንቦጫረቁ እዛ ትደርሱብን ካሉ ግን ያው ተገቢ ስለማይሆን እዚህ አካባቢ በንግግር በውይይት እየፈታን የምንሄደው ጉዳይ ይጠበቃል ወደፊትም ማለት ነው። ከእናንተ ጋር ባለው ሁኔታ አንደኛ ምክክርና ንግግሩ ይቀጥል። ንወያይ፣ አምጡ ሀሳቦቻችሁን፣ እንስማችሁ። የምንችለውን ከስርስር እየፈታን ሄዳለን። በአንድ ቀን አጠብቁ፣ ግን ከስርስር አንዳንድ ጉዳይ የመለስ እንድንሄድ ውይይቱን በየደረጃው ለምሳሌ ከክልል ጉዳይ የሚያያዘውን ክልል ላይ በፌዴራል ደረጃ የሚታየውን በፌዴራል ደረጃ የምናይበትን ነገር ብናደርግ። ባለፈው እንዳነሳሁላችሁ ለእናንተ ሁላችሁ ቢሮ ገንዘብ ምናምን የሚቻል አይመስለኝም። የማይሆን ነገር ብናገርም ትርጉም የለውም። ምክንያቱም አሁን ሰው 10 15 እያለ ፓርቲ ስለሚል አስቸጋሪ ነው። ባለፈው እንዳነሳሁላችሁ እናንተ 3 4 ፓርቲ ብትሆኑ ግን ለምሳሌ ያጎ ህዝብ ጥያቄው በዲሞክራሲያዊ መንገድ ሊመለስ ይገባዋል የሚል ጥያቄ ያለው ፓርቲ፣ የወለኔ ህዝብ ጥያቄ በዲሞክራሲያዊ መንገድ መመለስ አለበት የሚል ፓርቲ፣ ወይም ደግሞ የደንጋ ህዝብ ጥያቄ የሚል ፓርቲ ምንድነው? ታለም አብራችሁ አትሆኑ። ጥያቄያችሁ እኮ ለማይኖሪቲስ ራይት መታገል ማይኖሪቲስ መብታቸው እንዲከበር ማድረግ ከሆነ ማለት ነው። ወይ ደግሞ ይህንን ጥያቄ ብልጽግና የማይቃወም ኢዜማ የማይቃወም አብን የማይቃወም እናት የማትቃወም ከሆነ ለማዛ አትገቡ። ይሄ ጥያቄዎቻችሁ ተቃውሞ ከሌለበት ማለት ነው። ዋናው ሀሳቦቻችሁን ለይታችሁ የሀሳቦቻችሁን ሌላው ፓርቲ መቀበሉ ማረጋገጥ ነው ያለባችሁ እንጂ የግድ ለብቻ ፓርቲ መሆን የሚያስፈልግ አይመስለኝም። ከባድ ነው። 100 ፓርቲ ምናምን ሲሆን 60 ፓርቲ ሲሆን ከባድ ነው። ሰብሰብ ብንል ግን በፓርላማም ኢምፓክት እንፈጥራለን፣ ስልጣንም በደንብ እንጋራለን፣ እናንተም ፖሊሲ ይኖራችኋል፣ ትንሽ ይሻላል።
እሱን እናንተ አስቡበት። ወደኛ መጥቶ ወደኛ ነው ምን ይሁንና ችግር ከሌለው ነው እኛ ጋር ማትፈልጉ ደግሞ ሰብሰብ በሉ። እንደዛ ቢሆን ሚሻል ይመስለኛል በግሌ። አሁንኑ ቢሮ ይፈቀድ ምናምን ብል ለአንዳንዶቻችሁ ይሳካና ለአንዳንዶቻችሁ አይሳካም በኋላ ደግሞ አዳላችሁ ስለምትሉን ማይሆን ቃል አልገባም። በእኛ በኩል ግን በሪሶርስም በዲሞክራሲ አውድም በትብብርም ፍላጎት አለው ብልጽግና ከእናንተ ጋር ተዋይቶ መስራት ይፈልጋል። ይሄን እንዳትጠራጠሩ። የቸገረን ነገር ቁጥር መብዛቱ ነውና እሱም በታስቡበት ጥሩ ይመስለኛል። የትምህርት ጥራት በሚመለከት እህት ያነሳችው አይ ቲንክ በሁለት ጉዳይ በጣም ኮርተን ስራ ጀመርን ማለት ከቻል አንዱ ትምህርት ነው። አንደኛ ተቃዋሚና ገዢው ፓርቲ በጋራ ለትውልድ መስራት እንደሚችሉ ያሳየንበት አንዱ ኤሪያ ነው። ሁለተኛ ከምትገምቱት በላይ ሲግኒፊካንት የሆነ ፋውንዴሽን እየተጣለ ያለበት ሴክተር ነው። ለምሳሌ 30,000 መዋለ ህጻናትና ይሄ ዜሮ ክፍል የሚባል 30,000 እኮ ነው የገነባ ነው ባለፉት 5 አመታት። 30,000 መዋለ ህጻናት ማለት ስንት ሰው እንደሚያፈራ አስቡት። ያ ሁሉ መምህር ቅጥር አስቡት። እዛው ላይ ያለ ወጣቶች ሴቶች አካል ጉዳተኞች ተብሏል። ወጣትና ሴት ያው እንደምታቂው ሚኒስትሪን ተቋቁሞለታል። አቴንሽን ያለው ፖሊሲ ያለው ሴክተር ነው። ግን አካል ጉዳተኞች በሚመለከት ትናንሽ ጅማሮች ቢኖሩም ሰፊ ስራ ያስፈልጋል። ለአይነ ስውራን የተሰራውን ቦታ አይታችኋል። አሁን በከተማ የሚሰራው ኢንፍራስትራክቸር በተቻለ መጠን እነሱን ታሳቢ ለማድረግ ሙከራ ተደርጓል። ግን ብዙ ይቀረናል። እንደ ሀገር በጣም በጣም ብዙ ነው የሚቀረን። ሰው ፖፑሌሽን ትልቅ ነው። የኛ ካግሮተኛ ትንሽ አይደለም። በጣም ብዙ ስለሆነ ጠብታ የተሰራና ስራ እሱን ተባብረን ብናሰፋ የሚለው ሀሳብ ጥሩ ይመስለኛል። ብልጽግና እንዴት ይናበባል የተባለው ወይ ብልጽግና በጣም ትልቅ ፓርቲ ነው። እንግዲህ እንደሚገባችሁ ወደ 15 ሚሊዮን አባል አለው። እና ይሄ ሁሉ ህዝብ አንድ ቋንቋ አንድ ድምጽ ይናገራል ማለት አይደለም። ይኖራል እንደዛ ሲበዛ ይኖራል። ግን ስርዓት አለን ምንገመገምበት ምናስተካከልበት ሰዎች እኛ ውስጥ ነው ሲቀጠሩ የምንለይበት ምናስወግድበት ስርዓት ስላለን ያ ስርዓት ነው ምንተማመንበት እንጂ በሰው አንተማመንም። እኛ ውስጥ ያሉ ሰዎች ከጥላት ጋር አይሰሩም አይሰርቁም ወሬ አይቀብሉም የሚል ኮንፊደንስ የለንም። ኮንፊደንሳችን ግን ስርዓት አለን። እንደዚህ አይነት ጉዳይ በማስረጃ ሲገኝ እንዴት እንደምናርመው ደግሞ እናቃለን። በሱ ተስፋ ነው የምንሰራው። በጣም የሚጥሩ ሰዎች አሉ። በጣም የሚጥሩ አገራቸው የሚወዱ ሰዎች አሉ። በጣም የሚያስመስሉ የሚያጨረብሩ ሰዎች አሉ። ያው የሁላችን መልክ ስለሆነ በዚያ አግባብ ቢታይ ጥሩ ነው። መብራት ቤኒሻንጉል ትክክል ነው። መብራት አተግን አይደለም። የሚገርምህ ድሮ ወታደር ማጥቃት ይሞከራል፣ ሚሊሻ ማጥቃት ይሞከራል፣ ፖሊስ ማጥቃት ይሞከራል። አሁን ግን እየሮ መብራት መቆጣጠሩ ስራቸው እየተደበቁ መብራት እንደምታውቁት በሺ ኪሎ ሜትር ነው በእያንዳንዱ ሜትር ወታደር ማስቀመጥ አይቻል። ለህዝብ የሚታገሉ ጀግና ታጋዮቻችን ስራቸው መብራት መቆጣጠሩ በየቦታው እኛም በየቀኑ ጠገን ነው ስራችን። በዚያ ምክንያት ችግሮች አሉ። እንግዲህ መብራት ችግሩን መሰላችሁ ሃይ ቴንሽን ስትጠጋው ኢነርጂ ከሰጠኸው ሰውየውን ያጠቃዋል። ይቻላል እንደዛ ማድረግ ግን ችግር አለበት። ከብቶች ይሄዳሉ፣ አርሶ አደሮች ይሄዳሉ። ሪስፖንሲብል ሆነን ካደረግነው ጤነኛ ሰዎች እንጎዳለን። እነዚህ ሰዎች ግን በቃ ትግል ብሎ ያዙታውን ስኳር ፋብሪካ እንዳይሰራ አገዳ ማቃጠል መቁረጥ፣ ስኳር እንትን ምንድን ነው መብራት መስመር መዘርጋት መቁረጥ፣ ቴሌኮሙኒኬሽን መቁረጥ፣ ከዛ ደግሞ ስልክ የለም ብሎ መጮህ፣ ይሄ ነው ችግር የሆነው እና ለመፍታት እየሞከር ነው። ያው እናንተም ካገዛችሁን ይፈታል ብዬ አስባለሁ። ትግራይና ዲዲአሩን በሚመለከት ወንድሜ እንዳነሳው ትግራይ የውጊያው ጊዜ ጥሩ አልነበረም። በብዙ መንገድ ጥሩ አልነበረም። ከውጊያው በኋላ የትግራይ ህዝብ በጣም ከፍተኛ እፎይታ አግኝቷል። ቢያንስ ሰው አይሞትም። ልማት በሚመለከት ባለፈው እንዳነሳሁት ቢሊየንስ ነው ያወጣ ነው። ሁሉን ትምህርት ቤት ገንብተን ኢንዱስትሪ ስራ አስጀምረን አየር መንገድ፣ ቴሌኮሙኒኬሽን፣ መብራት፣ በርካታ ሰርቪሶች ያኔ ችግር የነበሩ ለመፍታት ብዙ ድካም ተኪዷል። ትራንዚሽናል መንግስቱን በሚመለከት አንተ እንዳልከው ማድረግ ይቻላል፣ ይቻል ነበር ይቻላል። እኛ ግን ያስቸገረን ይሄ ትራይባል እንትን ባለበት ሀገር ውስጥ
ኃላፊነት ሳይወሰድ በስመ ስልጣን መጋራት ህዝቡ ጋር ጫና ከመንፈጥር ምርጫው ቶሎ ስለሚደረግ እስከ ምርጫው ጊዜ ድረስ ይሄን መንገድ ብንከተል ብለን ነው። ግን ቲፒኤልኤፍ ብቻ አይደለም። ለምሳሌ ፕሬዝዳንቱ ቲፒኤልኤፍ ነው፣ ምክትል ፕሬዝዳንቶቹ ሁለቱ ግን የቲፒኤልኤፍ አባል አይደሉም፣ ወታደሮች የነበሩ ናቸው። ያው ልክ ወታደር ሁሉ ቲፒኤልኤፍ ነው ካል ትግራይ ያሉት ቲፒኤልኤፍ ነው ወደሚል እንዳይወስደን ብዬ ነው። ትራንስናሽናል ገቨርንመንቱ ምን እየሰራ የሚለውን እኛ ገምግመናል። ባለፈው በሚዲያም ሰምታችሁ ይሆናል። የመጡ በጣም በርካታ ውጤቶች አሉ። ውጤት ግን በመንግስት ብቻ አይመጣም። ማህበረሰብ ስቴክሆልደርስ ካላገዙ በቀር የተሟላ ውጤት አይመጣም። እና ሁሉ ተባብሮ ለትግራይ ጥቅም ሲል ቢተባበር የተሻለ ስራ ሊሰራ እንደሚችል ተስፋ አደርጋለሁ። ከስምምነቱ አንጻር ኦልሞስት 99% ተሳክቶልናል። አንድ ጦርነት ማቆም ሰው እንዳይሞት ማድረግ ነው፣ ተሳክቷል ይሄ። ሁለተኛው በትግራይ ክልል ሰርቪስ የሚባል የለም፣ መብራት የለም፣ መንገድ የለም፣ አውሮፕላን አይሄድም፣ መኪና አይሄድም፣ መብራት የለም፣ ስልክ የለም። ይሄ ሁሉ ጠግነን ስራ አስጀምረናል። ሶስተኛ ቤዚክ ሰርቪስ የሚሰጥ መንግስት አልነበረም፣ ፈርሷል። መንግስት አደራጅተናል። መልስ ነው ይሄ። አራተኛ የተፈናቀሉ ሰዎች አሉ። በጣም የሚጓተት ነገር አለ፣ ግን በተሟላም ባይሆን በራያ አንተ እንደምታውቀው ሰዎች ከነ ችግሩም እየተመለሱ ነው። ጸለምትም ሙከራዎች አሉ። ይሄ ሁሉ ድል ነው። ተፈናቅሎ የቆየ ሰው ቤቱ መለስ ትልቅ ድል ነው። የኛ ባህሪ ግን የተሰጠናል የቀረውን ስለምናይ ነው ድል የሚጠፋብን እንጂ ትልቅ ድል ነው። ምን ቀራውን ዲዲአር ከምርጫ ቦርድና ከጉባኤ ጋር አያይዘ ያነሳው እኔ ምክሬ ቀላል ነው። ከዚህ ቀደም ምርጫ ቦርድ ምርጫ አራዝማለሁ ሲል ብዙዎቻችን ስንስማማ ቲፒኤልኤፍ አልስማማም ብሎ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ፣ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብትና የወደመ የሰው ሕይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም። ሕዝብ ይጎዳል። እኛ ባለፈው እናንተ የምታውቁት ሕግ ያሻሻል ነው ቲፒኤልኤፍ እና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽናል። ታውቃላችሁ፣ መንግስት ፍላጎት አለው ማለት ነው። ከዚያ በኋላ ንግግሮች ነበሩ። አቃቢ ህግ ለምርጫ ቦርድ መጻፍ ነበረበት፣ ጽፈናል። ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ ፕሮፐር በሆነ መንገድ እንዲፈቅድላቸው የአስፈጻሚው ስራ 100% ሰርተናል። ፓርቲ ለፓርቲ ውይይቶች ነበሩን፣ መንግስት ለመንግስት ውይይቶች ነበሩን። ጥያቄዎች ተነስተው መልሰናል። ለምን? ሰላምና ህጋዊ መንገድ ስለሚያዋጣ። ቲፒኤልኤፍ አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በሁለት ሶስት ሳምንት ውስጥ የሚጠበቅበትን ዶክመንት አሟልቶ በህጋዊ መንገድ ተመዝግቦ ወይም ሪኒስቴት አድርጎ ላይሰንሱን ነው ጉባኤ ማካሄድ ያለበት። ባያደርግሳ? እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው ቲፒኤልኤፍን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም፣ መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው። ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ውስጥ ከምንገባ ቀላል ነው። ዋና ዋናው አልቋል፣ ህግ ተበጅቷል፣ ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ ቲፒኤልኤፍን፣ ከቲፒኤልኤፍ ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችን ይጠቅመናል። የመጀመሪያ ተጠቃሚ ግን ቲፒኤልኤፍ ነው። እና አውዱ ተመችቶ ሳለ ህግ ተመልሶ እያለ በሰላም መፍታት የሚያስችል ነገር እያለ ያን ወደ ጎን ትቶ መሄድ ጥሩ አይደለም። ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ አይሆፕ ቆም ብለው አይተው ወደ ሰላማዊ መንገድ ይሄዳሉ ብዬ ተስፋ አደርጋለሁ። ያ ነው የሚሻለው። ከኛ ጋር ምንም አያገናኘውም። ይሄ ምርጫ ቦርድ ጉዳይ ስለሆነ አሁን ምርጫ ቦርድ ለምሳሌ ኢዜማን ህጋዊ አይደለህም አላቅህም ካለ እኔ ኢዜማ ጋር የምሰራበት ምንም ህጋዊ መድረክ የለኝም። እኔና ኢዜማን አብሮ የሚያሰራን ቢያንስ በምርጫ ቦርድ ህግና በምርጫ ህጉ ኢኳሊ ሰርቲፋይድ የሆን ፓርቲዎች ስንሆን ብቻ። ያ ካልሆነ ስለሚያስቸግር ቆም ብሎ ማሰብና የህግ መንገድ መከተል ያዋጣል። ከህግ መንገድ ውጭ ያለው ከጸብ፣ ከጭቅጭቅ፣ ከግድያ፣ ከጥፋት ውጭ ጥቅም የለውም።
ብዬ ነው ማስበው። እንደዛ እንደሚደረግ ተስፋ አደርጋለሁ። ሚሻለው መስሎ ነው የዲሞክራሲ አውዱን በሚመለከት በዚህ ውስጥ ምርጫዎች እየመጡ ሲሄዱ እየተሻሻለ እንደሚሄድ ተስፋ አደርጋለሁ። በጥቅሉ እኛም በሚመለከት ሀገራዊ ራዕይ ላይ የጋራ እጣ ፈንታ ላይ የኢትዮጵያ አንድነት ለዋላዊነት ብልጽግና ለማቷ ላይ ትውልድ ላይ ተቋማት ግንባታ ላይ የጋራው አቋም ብንይዝ ጥሩ ነው። በጋራ ብንሰራ ጥሩ ነው ለልጆቻችን ሲባል። ያ መሆን ካልቻለ እንጎዳለን። አብዛኛው ኢትዮጵያ ውስጥ ያለው የፖለቲካል አውድ በጨለማ ውስጥ እንዳለ ሰው ነው። ጨለማ ውስጥ ያለ ሰው ይሰጋል፣ ይፈራል፣ ይጠራጠራል። ወዳጅ ይሁን ጠላት በቀላል አይለይም። እራሱም በኮንፊዥን ስቴት ነው የሚኖረው። አከባቢ ላይ የሚሰማውን ኮሽታ ሁሉም ጥፋት ጠላት አድርጎ ነው የሚያስበው። እግረኛም ሲጓዝ ካየ፣ አይጥም ሲያልፍ ካየ፣ ድመትም ሲያልፍ ካየ የሚታየው ጅብ ብቻ ነው። ከዚህ ከጨለመ ሳቤ ወጥተን እንደዚህ የምንነጋገርበት የምንተማመንበት የምንመካከርበት መንገድ መከተል ይጠቅመናል። በእኛ በኩል ደግሜ የማረጋግጥላችሁ ነገር አቅማችን በፈቀደ መጠን እናንተን አኮሞዴት አድርገን ተወያይተን በጋራ ሆነን የኢትዮጵያን ዴሞክራሲ በኢትዮጵያ መልክ በኢትዮጵያ ቅርጽ ያለ ዴሞክራሲ የተውሶ አይደለም በእኛ ሁኔታ ያለ ዴሞክራሲ ኢትዮጵያ ውስጥ እንዲሰፋ ልማት እንዲመጣ ሀገር እንዲጸና ፍላጎታችን ይሄ ነው። ይሄን ለማድረግ ከእናንተ ጋር በትብብር መስራት የዛሬም የነገም አጀንዳችን እንደሆነ በየደረጃ የጀመርነው ውይይት አጠናክረን በመቀጠል አንዳንዱን ጉዳይ መልክ እያበጀን እንድንሄድ ለዚህ ከኔ ጋር የሚሰሩ ወንድሞቼ ስላሉ እንመካከርበታለን። በእኛ በፓርቲያችን እንደ መንግስትም እንደ ፓርቲ እንመካከራለን። እናንተም ተወያዩ፣ ሪዝነብል ነገር አንሱ። ዝም ብላችሁ ከአቅማችን በላይ አትጠይቁ። አቅማችን በፈቀደ መጠን ግን አግዘን ከጎናችሁ ሆነን እንዳላችሁት የሚቀጥለው ምርጫ ከባለፈው ምርጫ የተሻለ ብዙ የሚያሳትፍ በብዙዎቻችን የሚታመን እንዲሆን ጥረት እናደርጋለን። ተቋሙን ማዘመን የጋራ ተልኳችን መሆን አለበት፣ መዘመን አለበት። ትክክል ነው። በቀላሉ አሁን ሬጅስትሬሽን ኦንላይን በስልክ ማድረግ የተቻለ እዛ መሰለፍ አስፈላጊ አይደለም። ግን እሱን በጋራ የምንሰራው እንጂ ለእኛ ብቻ የሚተው አይደለም። በእኛ በኩል መዘመኑ ጠቃሚ ነው ብለን እናስባለን። በጋራ ከሰራን ተቋሙ ይዘምናል፣ ምርጫችን የተሻለ ይሆናል፣ የምርጫ አፈጻጸማችን የተሻለ ያማረ ይሆናል። በመንግስት ያላችሁ ተሳትፎ ይበልጥ እያደገ ይሄዳል። ከእናንተ ውስጥ አገር የሚወዱ ለአገር የሚሰሩ ሰዎችም ሞር እያወቅናቸው የተጠቀምንባቸው የምንሄድበት መድረክ ይፈጠራል የሚል ተስፋ አለኝ። የዛሬ ውይይታችን ብዙ ፖይንቶች የያዝኩበት አንዳንዱ መልሼ የምወያይበት ስለሆነ የተውኩት ጉዳይ ይሆናል። የማንነትን በሚመለከት ግን በስርዓቱ በፌዴሬሽን ምክር ቤት በህጉ ብንሄድ ነው የሚሻለው። በዛው አግባብ ቢታሰብ ጠቃሚ ይሆናል። ከፌዴሬሽን ጋር እወያያለሁ፣ ከፓርቲያችን ጋር እወያያለሁ፣ ከተቋማት ጋር እወያያለሁ። በእኛ በኩል ልንመልስ የምንችላቸውን ማክሲመም እንመልሳለን። ካልመለስን ወይም ህግ አልፈቀደልንም ወይም አሁን አቅማችን አልፈቀደም ማለት ነው። በሚቀጥለው መድረክ ደግሞ መልሰን እናየዋለን። በዚህ አግባብ ብንሄድ የሚሻል ይመስለኛል። ስለመጣችሁ እጅግ አድርጌ አመሰግናለሁ። ስለነበረን ቆይታም እጅግ አድርጌ አመሰግናለሁ። ክረምቱ መልካም ክረምት ይሁንላችሁ። ግን ችግኝ መትከል አትርሱ። ችግኝ ካልተከላችሁ መንግስት ስትሆኑ ዛፍ ትቸገራላችሁ። አመሰግናለሁ።